كمستي هنا كإناتي ما نني بلت تودع لي ولا تمان ناجو لالك اندي نوراودينات وين نوراودينات عندي باك أترى مستي هبر دامو باكو تقوار إلا تماري يوان كريناتي بلقاك لات مراتي اللي من دي زاري أفنو ها؟ أفنو ها؟ سكرب أفتس بابا منو ناجو زاري زرية بابا أبيت كم بيكو أغبا رباك زيابيرين متانا أغباكو يتحبا تبالو بيوان كفوشو نبار شالت متا جيني هاونا أنت واندلة هانت ألت تلال انبيت نو سيكت جيم متماتاك يكو مر رابيا كان جيم مدبا دبا متو پرسن ترگت انيانا ناب زها نيو چاچو نزي لجوش تيك توك لاي تمر كتا چواچوال ويدمو يهونا سوشال ميديا لاي ينسو فيديو تلقو تمر كتا چوال بتام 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 ميگرمو لجوش ناچو بتام ميگرمو مالمون ميدان كل جوش ناچو اني بتام بتام يتسماي نگر بالفو تيك توك كريتيف اوارد لاي سيملم ملو بمن عينت منجر ده تمام مرد سووتش الجباني بمن عينت هني تاسعين مرد مرد كروه الجباني وين سند تمام مرد كم توشوي برولاي مش هقول تتعرق على شو تبلو هني تمام مرد أبزاني وتشاچو ينسون فيديو يستمر كتاچو لايك ساتعرقو ألف أشوا البيع على سن تقول لاچو مين فيديو لايك بمادرك جمرود بفيديو تزنان الله شو تجرم الله شو بياس وله يزاري فيديو مني مسألة ميلون نجرنا ملك تعلم وده فيديو دكتور زاري ما دان طول الساعات لاينو يا وصل كوت اندي لا من أم الساعات لاي وصل على الكون اللي أو بن باكتيريا Yo, Baba. Abi, Abi. Ethiopia, us tigin simba chaho na uye karra nagar mendunno. Tegabu. Yo, Baba. Abi, Abi. Ya gurage nyaza fangin ritibu le mendunno ndazi mfatno. Tolo charu sosura le mendu kono. Abi. Abi, Baba. Duro chani yallo. Asra ula tenya ba kodi kena bara. Na work ak motk? Ninja Abi. Tu chansi le na bargu arasta u. أبيت ليجي أرات أرات يا ما سرت عن سويين برا إيشي أهون مالا أباي أباي أبيت ليجي هودي نام ماني من هونك نو باتواتو بابا دو هودي كرسي بالكين بابا أباي أبيت أبي فيش مالت بأمارينيا من مالت نو آسا غوباس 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 سيلفيش مالتس آسا نباري لابي أبيت باباي تنانت ماتا كاشالتو غار كتش بلان إيا وران مبراتا يتفهم مرسلك واو دسلان إنا قاد آميون تدكم كبات آو قصب إيا ساتاين أسلا ساوان تتلاوبا نعم نوت فازر سلام تاكمات من فلك؟ سر على مكتر نبر زاري يا متاوت. سنتين يا كفيل درسات. أو ديجري عليني ما ديجري عليني. كالدينا يا سو برازر. أرك كالدينا دلنا من هذا النوكو. كاسين تيست كفيل بلاي. أبلا وش سو تكتر يا. بابا باي. أبي دبي. كفيل فيلونا كاكي بابا وقدا ما هني كالدال. هلينا أبراتاي. بنكراش الله يمي سر فيديو بتأم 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 ما تشرنا فلك. 10 سكند 20 سكند 15 سكند رو ግን በዛ ቻቸር ደቂቃ ውስጥ ይዘውት የሚመጡት ሐሳብ 30 እና 40 ደቂቃ ላይቭ ላይ ከመቀመጡትና 30 እና 40 ደቂቃ ታስቡበት ታቀሩበት በደም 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 በፕሮዳክሽን ከሚሰሩ ቪዲዮዎች ይበልጣል እኔ አይደለሁም እኔ አይደለሁም እናንተ የምትፈርዱት ነው ይሄ ነገር እኔ ተመችቶኛል በተለይ የቀበሌ አሰራር ላይ የምትነኩት ነገር በውሃ በመብራት በቴሌ ምናም ነገር የምትነኳቸው ነገር ኢትዮጵያ ውስጥ ያሉ ነባራይ ሁኔታ የህብረተሰቡ ብዙ ጊዜ የኮምፕሌን የሚያነሳባቸው ነገሮች ትሰሩ ደግሞ አንደኛ ባባይ አቤዳቢ ከአሜሪካ ከዳላ ከተማ ያመጣውት ሽቶ ብታይ አንደ ከተቀባ 15 ቀን ይቆያል አሁንኛ የሚያስፈልጋን አንደ ከበላ 15 ቀን የሚያቆየን ሄሎ ባባይ አቤዳቢ ይሄንን ታቃለ በኢትዮጵያ ውስጥ 8 ሚሊዮን አህዮች አሉ እኮ መልካም ያህዮች ቀን ፈጣሪ ያብዛችሁ ወንድሜ ምናልባት ባባይ አቤዳቢ አይት በተወለደችበት በአንደኛው ቀን ማርገዝ እንደምትችል ዛሬ አወኩት እኮ ታንክስ ቱ ናሽናል ጂኦግራፊ لتوهنوا
ባባይ አቤት አቲ የማይጠጣ ሰው ግን በምን ይዝናናል በሚጠጣ ሰው ነው ባባይ አቤት አቢ በቁርስ ሰዓት ማን መገባቸው ምግቦች ምን ምን ናቸው ምሳይና እራት በቃ ወሰንከው ቻው ባይ ባይ ምን ሆነ ነው የምትለው አድራሻው ያልታወቀ ጥይት ባሩ መጥ ታረጋጋት እግዚአብሔር ታደገው እንጂ አይኑን ቢያገኝ ኖሮ አይተፍም ነበር ባባይ አቤት አቢ ለምን እንደሆነ ያላቅም በእናት ልብሴን ሳጥብ ከልብሴ የሚወጣ ቀለም ሁለት ቤት ይቀባል የቦንዳ ልብሶች እንደዚህ ናቸው ሰላም ነው ቤቢ ሰላም ነው ብሮ እዚህ ሰፈር የእንስሳት ፋርማሲ ታውቃለህ እና አማማክ ሄሎ ባባዬ አቤት አቢ ሚስቴ ጋር እኮ ተፋታን መቼ ነው ታዲያ የደስደስ የምትጋብዘኝ አንተ ነህ ሚስቲን በሸክላ ሳህን የፈነከትከው አዎ ክብር ፍርድ ቤት እና በሰራከው ነገር ተጸጽተሃል እንዴት አልጸጸትም ክብር ፍርድ ቤት ሳህኑ እኮ አዲስ ነበር ይመጃጃ ቪዲዮ ኳሊቲ አንደኛ ነው ድምጽ አንደኛ ነው አክቲንግ አንደኛ ነው እነዚህ ምንም አይጣላቸው በጣም በጣም ጽድት ያለ ነው በጣም በጣም ያበደ ስራ ነው የሚሰሩት በነገራችን ላይ እኔ በጣም የተመቸኝ ነገር ምን እንደሆነ ታቃላችሁ ወደዚህ ወደ ቲክቶክ ሲመጡ ሙሉ ነገር አሟልተው የመጡ ልጆች ናቸው በቪዲዮ ደረጃ በጣም ጽድት ያለ ቪዲዮ ነው ከድምጽ ኳሊቲ አንፃር የድምጽ ኳሊቲው በጣም ኩል ነው የሚቀርጹበት ሎኬሽናቸው ቦታቸው ምናም ነገር ጽድት ያለ ነው ላይክ የሚጠቀሙት ባክግራውንድ ምናም ነገር ካላቸው ከሚሰሩ ካራክተር ጋር አብሮ ፊት የሚያደርግ ነው እና ያበዱ ናቸው ያበዱ እና የሆኑ ፕሮዳክሽን ላይ የምትሰሩ ሰዎች እንደዚህ እንትን ላይ ካስቲንግ ላይ የምትሰሩ ሰዎች እነዚህ ልጆች ሁሉም በቲክቶክ መቀጠል የለባቸው አሪፍ ነገርም እየሰሩ በዛው ቲክቶኩን ምኑንም እያሉ ማለት አለባቸው ለፍተዋል አሪፍ ነገሮችን እየሰሩ ነው ያሉት ፕላስ ደግሞ እኛ ደግሞ እንደዚህ በላይክ በምናምናም ብናግዛቸው ደግሞ ሌላ ትልቅ ቦታ ላይ ሊደርሱ የሚችሉ ልጆች ስለሆኑ ሁላችንም እስኪ አሁን በላይክ እናጨብጭብላቸው ቡም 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 ኤላቢ አቤት ባባዬ ወደ ውጭ ሀገር ሊሄድ ነው ለምን ሀገርና ፋክሽን የሚል ዘፈን ነው ሎ ባባዬ አቤት አቢ ከምስትህና ከእናትህ ማንን ይበልጥ ትወዳለህ ሁለቱ ማን ናቸው ለኔ እንዴት ቀን ቀን እናቴ ማታ ማታ ደግሞ ሚስቴ ነው ሎ ባባዬ አቤት አቢ ሂንዶች ግን ለምንድን ነው ኳስ የማይጫወቱት አንድ ጎል ካስገቡ ነው ባባይ አቤት አቢ የጉማሬ ወተት በአማርኛ ምን ይባላል አታግም እንደና ፎንት ይባላል እኮ ማይነስ 5 ሲቀነስ ማይነስ 5 ስንት ይመጣል 0 ወይ ላስረዳከ አንዴ ሲማኝ እስኪ አሁን አንተ ለሻምሱ 5 ብር አበደርከው አሁንም ደግሞ ለሻምሱ 5 ብር ስታበድረው ስንት ይመጣል አንዴ ላይ እንዴ የመጀመሪያው ሳይመልስ ለምንድን ነው ማበድረው ባባይ አቤት አቢ እዚህ ዓለም ላይ በለክሶ የሚታወቁ ሰዎች እነማን ናቸው ሰለሞን ቦካሌ እና አቡ ዘለቃ ማጣቢ መደን ባለፈው ከስላይ ብር ተበደረ አሁን ደሞ ጅል ነው ምላ በቃ እንደ ታመመ ሰው ተታኛለ ይሄዳል ይሄ እንዴ አገኘው ሻዛሬ ታመጣታ አንደበረ ምን ሆኖ ነው የተኛው አኬ አሞታል ራሴን ይያለን ንገረው እሺ ስነሳ የተበደርከው ብር መልስ በለው እንት ብር ነው የተበደረው አንድ ብር ተበድረው ነው መናጥ እንዴ ለምን አንዴ ባለፈው አንተ ሰንት ማስጠውቆ እና ደሞ በቆጮ ጓራ ይላት ማሩ የማንሰሪ እናት ደጋግናት አንተ ብሎ ነክ ነው ሰፈሩን የምትበጠብጠው ባኪ በመዛት እጂ አንድ በግ 15000 ብር አላሉኝ በእኛ ዘመን ማለት ነው አንድ በግ በሁለት ብር ገዝተን ማለት ነው ቆዳውን ደግሞ መልሰን አራት ብር እንሸጥ ነበር ታዲያ እናንተ የበላችሁት እኛ የከፈልን ነው ማለት ነው ናካተ ባባይ አቤት አቢ ሚስት የሚለውን ቃል ተንትንልኝ እስኪ ሚ ሚጥሚጣ ስ ስትልስ ት ትኖራለህ ባባይ አቤት አቢ በእናትህ ሰው ጠየቀኝ የኛ ከብቶች ስንት ናቸው እንዴ እንዴት ትረሳለህ ካንተ ጋር እኮ አራት ከብቶች ነው ያለን አንተ የት ሄደህ ነው በዚህ በጠዋት
ረባዬት ምንና ውጤታችሁ ዘዱ ተብሎ ዘላም ጣይጄ ከተነ ዘመጣ በልስኪ አምጣ ሊል አንተ ደርደብ እንዴት እንደዚህ የሞተ ውጤት ታመጣለ ጎረቤታችን ያለችውን ብለንን አታይም አንተ እንደሷ ጥሩ ውጤት አታመጣ ረባዬ ሷንሷን ያዩ አይደል እንደዚህ የሞተ ውጤት ያመጣ እንደያለ ያመር እኔ ግን ምን አይነት ውልድ ነው ምን አይነት ሰዓት ውልድ ነው እኔ በሱድም እርግጠኛ ነኝ እንኳን እንደዚህ ምላስ ለውጣ ይቀርና ከኳስ ሜዳ ይዘለለ ነገር ሊኖረኝ አይችልም ዲ ሶሻል ሚዲያ ላይ እኮ ከተቆጣጠሩት 100% እንዳለ ሙሉ አንደር ኮንትሮል ነው በእነሱ በሳናቶቹ ማለት ነው ዲ ተመለከታችሁ አይደለ በነገራችን ላይ ግን በጣም ይደድኩላችሁ ነገር ምን መሰላችሁ ኮንተንታቸው በጣም ጸደት ያለ ነው ላይክ ሚጠቀሙ ካሜራ ኦዲዮ ዋች የሚቀርጹ በሎኬሽን ካለው ነባራዊ ሁኔታ ከሚያወሩት ነገር ጋር አብሮ ሪሌትድ መሆኑ ላይክ በጣም አንደኞች ናቸው በሱ በጣም አድንቀያቸዋለሁ በል ይመቻቹ ላይክ በእያንዳንዱ ቪዲዮአቸው ላይ ኢትዮጵያ ውስጥ ያለው ሁኔታ ምን ያህል ደረጃ ደርሰዋል ኢትዮጵያ ውስጥ አሁን ውጭ ሀገር ኖረ ኢትዮጵያ ውስጥ እንደዚህ ነው ኑሮ ውድነት ምናምን ሲባል አይ ማንም በቃ የሚገባ ነገር የለም ግን በእንደዚህ አይነት መልኩ ስታስገባለት በቃ ኢትዮጵያ ውስጥ ኑሮ እንደዚህ ነው እንዴ እውነታቸው ነው ብሎ እንዲያስቡ ያደርጋል አንደኞች ቀጥሉበት በርቱ በእውነት አፕሪሺየት ዩ ባይ ዘ ዌይ ላይክ ትልቁ ሰው ልጅ በጣም አንደኛ ይብር ሰርተ መታሰራ ነ አክቲንግ ምናምን ቪዲዮ አቀራረጽ ምናምን አንደኛ በተለይ መጽፎ ስክሪፕት አንደኛ ይብር ባባይ አቤት ጓደኛዬ አስቀያሚ ሰዎች የማይገኙበት ድግስ አዘጋጅቻለሁ በኋላ ከባቢ ኑ ብሎናል ኡአቢ አንተ ከሌለ ማደረ አንተ አቤት ማን ነው ጂፓሱን ፍሪጅ ውስጥ ያስቀመጠው እኔ ነኝ ለምን ያው ቀጥቀዝ ያለ ዘብን ማዳመት ፈልጌ ነው ና አባ አልገባም እንደስካውን አዎ አልገባ እስኪ ልጅ ታምቺ ሆነ ልጅ ሄሎ አንተ አቤት አቢ የት ነህ ከራቴን ሆቴል ምን እየሰራህ ነው እየጠጣን ነው ምንድን ነው የምጠጣው አንተ ብርድ አቤት የባልጣጣ መቼ ነው የሚያልቀው በጌታ ልጄ ጎሮው ስንት ነው 1800 እንዴ 1800 ለ12 ብልት አሁን 1800 ብር አይከብድም? አረ ፋዘር ስለማታውቁ ነው። ምንድነው ማላውቀው ነገር ደሞ? ቺቺን ያ አንዱ ስንት እንደሚሸበቸብ ብታውቁት እንደዚህ አትሉም ነበር። አባስኩ ገበርኩ ባለፈው 1000 ያልነበር እንዴ አሁን ደሞ 500 ካለኩ ምን ማለት ነው? እኔ በቤከ ዋጋ እንደዚህ ማለት ነው። እና ክራሲ ላፍታዳ ፈታ ልበልበት ቶይ ታይ ማለት ቶይ በቤት ክራይ ዋጋ እንዲተጨንቄ አዎ በቤት ክራይ ዋጋ እንዲተጠብቅ ኧረ አንድ ቤት ስጭኝ አዳነቻ ቤቤ እማራት የለም እንደ ዛሬ እፍ ነው ስክርጳጥስ ባባ ምን ሆናችኋል ዛሬ ዝርያ አምላክ ይብን ሳናሃል ባባ እንኳን ደስ አለክ ምን ተገኘ ሁለተኛ ኢትዮጵያ ውስጥ ሁማን ሄር የሚባል ነገር እንዳይገባ ተከለከለ አይ ምን ነው በቃ የኢትዮጵያ የወንዶች ቁጥር በጥብ ሊጨመር ነው በለኛ ባባይ አቤት አቢ ባናት ሰው ጠየቀኝ የኛ ከብቶች ስንት ናቸው እንዴ እንዴት ትረሳለ ካንተ ጋር አቆ አራት ከብቶች ነው ያለን እናት ካንተ ባባይ አቤት አቢ እኔ በዚህ ቻገር መች ተስፋ እንደቆረጥኩ ታውቃለህ የፖሊስ ጣቢያ አጥር ላይ ሌላ አደገኛ አጥር ሲገጥሙ ነው እኔ ደግሞ መብራት አል ግቢ ውስጥ ጀነሬተር ያየሁት ቀን ነው ያዘንኩት ዋልማት ላይ የሃይላንዱ ያየው ግዜ ነው ያበቃውስ ዘርየራ ዱፕሊኬት የሆኑ አይዲያዎች አሉ ግን ፐርስፔክቲቫቸው አንደኛ የተመለከቱበት መንገድ ነገሮችን የሚመለከቱበት መንገድ አንደኛ ነው ግን አንድ ነገሮችን ተመልክቻለሁ እኔ እንደግል ማንሳት መፈልገው ነገር
ላይክ ልጁ ገና ፈላ ነገር ነውና አሁን ቀድም እንደነበረ ቺቺኒያ ላይ ስንት እንደምሽጥ ምናም ነገር አይደለ እንደዚህ እንደዚህ ዊርድ የምንላቸው ነገሮች ፕሊስ አታስገቧቸው እንደዚህ አይነት ትንሽ ከበድ ከበድ የሚሉ ነገሮች ላይክ ፈናቸው ምናም ዘና ምናም ነገር ሊያረጉ ይችላሉ ግን ነገ ላይ ምናልባት ነገ ላይ ትንሽ እንትን ሊሉ ስለሚችሉ እንደዚህ እንደዚህ አይነት ነገሮችን ትንሽ ዝርያ በራስ እጅ ተበላው ወይኔ ባባ አንተ ምን ሆነክ ነው ባክ ካልከረኛ አይጋራ ታያየን አንተ ደግሞ ስላፍታሙ አባቲ ካልነገርካትም እንዴ አረ ነግራታለሁ እሱ ነው ያገባችሁ ወይስ ሰላም ነው ጓሽ እግዚአብሔር ይመስገን አረፈበ እሺ ምን እንታዘዝ አስተውቂያ ነው አቺ ነበር የመጣሁት እዚህ ቀበሌ ውስጥ ስራ ለመቀጠር ኦኬ ለዛ ነው የመጣሁት እሺ ማን ነው ስምህ አጉላላው አጉላላው ማን ስራክ እንደ ስምህ ከሆነ እዚህ ስራ አስካጁላ አርገን ልንሾም እንችላለን እሱን ካን እንዳታስብ እሺ ስራ ተቀጣ አቢ አቤት ባባይ ምን እየሰራክ ነው ባናት ድንጋይ እየፈለጥኩ ነው የመጨረሻውን ዘመን ደረሰ እንዴ እንዴት ስትል አልገባኝም ወንድ ወንድሙ ላይ ይነሳል የተባለው ምሽ ነው ብራዘር አምስት ሳንቲም ከላይ ወርቆብኝ እየፈለኩት ነው ከሳንቲም ቀርመ መጣ ብቻ እንዳዩ አባይ ቤት አድርግ ለምንድነው የጉራጌ ዘፋኞች በዘፈናቸው መሃል የሚሉት ላንተ ደሞ አገባ እንዴ እንዴት ላቀናባሪ የፈልክ ገዘብ ትዝ ብላችሁ ይናራሉ ባባ አቤት ኮምቤ እኮ አገባ ኧረ እባክህ እግዚአብሔርን መጣና አገባኩ የታባቱ ይበለው ዱሮን ከፉሽ ነበር አባይ አቤት እቺን ሀገር ግን ማን ነው የሚሰረከባት የሚመጣው ትውልድ ይሄ ትውልድስ ይሄ ትውልድማ ሴቶች በቃና ወንዶች በመርቃና ወይኔ ዛሬም ተገናኘ ታው ግን ባባ ታው ግን ነገር ያለው ታው ግን እንዴ እናረው ቀቢ ያ በደርኩህን 5 ሳንቲም ለምን አትሰጠኝም ያጠራቀምኩ ነው እኮ ዘጠማለሁ ዋን ማሪያ ቱ ሆዴ ሆይሳ ፈጥፋታ ዱሊና ጀዴ ማሊና ዱላ ቃዌው ቀቡ አንተ ተንኩ እኮ ምን ነው ሙስሊማቲ ይሰማን ጀምሯል እና ቅርፊቱን ትጥላለ አይ እሱንማ ወጣ እሱን ነው እንሰራለን የሚያነሱት ሐሳብ በጣም አንደኛ ናቸው ሳላደንቃቸው አላልፍም እኔ ባለፈውም ተናግሬዋለሁ እነዚህን ልጆች በቃ እዚህ ላይ ምናመጣቸው እኔ ባለፈውም ተናግሬያለሁ እዚህ ላይ ምናመጣቸው ልጆች ላይክ በጣም በቃ እንትን እናደርጋቸው በእናታቸው አንደኞች ስለሆኑ የቲክቶክ ሊንካቸውንና የዩቲዩብ ቻናላቸውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እየገባችሁ እናንተ ምነሱን ፎሎ ማድረጋችሁ እንዳረዙ ፕሊስ ከሚሰሩ ስራ አንፃር አሁን ያላችሁ ፎሎወር አሁን ያላችሁ ዩቲዩብ ሰብስክራይብ ላይክ በቂ አይደለም ምንም በቂ አይደለምና ሊሱላችሁ ፎሎ እና ሰብስክራይብ እንድታረጓቸው ጠይቃችኋለሁ አሁን ደግሞ ይሄን ቪዲዮ በላይክ እስኪ ጫብ እናርጋት ሞክ ደመቀ ነው በቃ ላይክ ይደረግ ይመቻችሁ እንቀጥል ባባይ ከወር በፊት ስራ ለመቀጠር ያስገባሁትን ሲቪ ጫት የሎዚ መጠቅለያ ሆኖ አላገኘሁትም በእናትህ አርግና ካንተ ቀድሞ ስራ ጀምሯል ባባ ባሶ ባላ ከዚህ አረፍተ ነገር ምን ተረዳችሁ ተማሪዎች እሺ ባባ ምን ተረዳ ካንተ ባባ የዩኒቨርሲቲ ተማሪ መሆን አንተ ምን አይነት ባለጌ ልጅ ነህ አባትክ ይያለ ትፈሳለ እንዴ የሱ ተራ ነበር ሰላም አለቃ እግዚአብሔር ይመስገን አረፍ ብለሽ አለቃ እዚህ መስሪያ ቤት ከገባው 10 አመት ሆኖኛል ግን እስካሁን አንድም ቀን ደሞዝ ጭማሪ ጠይቄ አላቅም እዛ እኮ ነው 10 አመት የቆየሁት ልግባ አው ልግባ ባባይ ቤተቢ ምን እንደዚህ የሚሸጠው ጫማዬ ነው እኮ ተመቸኝ
ዶክተር ወደም በጣም ያመመኝ ነው ከጀርሰ የተሰራ እንጀራ በልቼ እሺ ባባ ስሜቱ እንዴት ነው የሚያደርግ ያላለቀበት ምናምን ሲያይ እረጠረጠረጠረጠ ይለኛል ባቢ አቤት ባባዬ ተመልሻለሁ ከት ከአሜሪካ እንዴ በምን እርክ ባቢ ቢል ባባይ አቤት አቢ ሃያ ልደት ላይ ተገኝቻለሁ 30 ሰርግ ላይ ተገኝቻለሁ ግን እስካሁን ምንም ፍቅረኛ አላገኘሁም ብቻዬን ነኝ አንተማ ሰው አይደለህም እንዴት ማለት ያው እንኳን ነክዬ ነው አባስኩ ባባርኩ ምን ሆነክ ነው አንተ የምትነፋረቀው ጫልቱ መጣችኝ አሁን አንተ ወንድ ነህ ታንጠለጥላለህ እንዴት ነው ሴት ልጅ የምትመታክ እኮ መራዲያ ካል እንጂ መደባደብ አይደለም ባባዬ አቤ ጋቢ ሁሉም ወንድ ልጅ ሳይዋሽ ለሴት ልጅ ምን ብሎ ሊናገር ይችላል ስራ ቀልቷል አሁን ብቸኝነት ተሰምቶኛል ሁሉም ሰው ከኔ ሪቋል እና ደግሞ ማንም ሰው አጠገብ የለም አንተ ብትሆን ምንድን ነው የምታደርገው ያው ማገናኛ ሄዳለሁ ግን የሆነ በጣም ስቲል ማለት ነው ቀር ያለኝ ነገር አለ ምን እንደሆነ ታውቃላችሁ ባለፈው ቲክቶክ ክሬቲቭ አዋርድ ሰዎች ሲመለመል በምን አይነት ካታጎሪ እንደተመለመለ ማወቅ ፈልጋለሁ በጣም በቃ ማወቅ ፈልጋለሁ ላይክ በምን አይነት ካታጎሪ ነው ወይንስ ከመቶ ሺህ ብር ላይ ይሄን ያክል ታመጣለህ በሚለው የኢትዮጵያ አሰራር አለ መቼም እናውቀው ከመቶ ሺህ ላይ የሆነ ነገር በጣስ ካረክ አንተ ተሸላሚ ልናረግ እንችላለን በሚለው ከሆነ አም ሶሪ በጣም እዛች ጋር ስትመለምሉ ለነበራችሁ ሰዎች አም ሶሪ ላይክ ወይ ደግሞ ፌክ እንትንም ላይ ኦንላይን ላይም እንደነበረ አውቃለሁና ፌክ እንድን ተጠቅማችሁ የተመለመላችሁ ሰዎች አም ሶሪ ላይክ ግን እነዚህን ሰዎች እዛ ላይ ኢንክሉድ አለማድረጋችሁ በጣም ያናድዳል እና ውድድሩን ባለፈው የነበረ ኢንክሉሲቭ አልነበረ በጣም ብዙ ሰዎች ኢግኖር ተገጅተዋል በጣም ያናዳል እነሱን ግን አፕሪሼት ሳናረግ ማለፍ አንፈልግ በጣም ለኔ በተለይ አሶፍሚ በጣም አንደኞች ናቸው ክሬቲቭ ከመላቸው ውስጥ አንደኞቹ ናቸው ላይክ በጣም ብዙዎቹ ዱፕሊኬት የሆኑ ሐሳቦች እኮ አሉ ግን ተቀለላ አርጌ ላስረዳችሁና ሁለት አጠገብ ሱብ ይከፈቱ ሰዎች በብዛት መተ የሚገዙበት ቦታ ሁለቱን ጋር አይደለም አይደለ ከሁለቱ አንዱ ላይ በጣም ሰው መቶ በብዛት ይገዛል ያ ማለት አንዱ ሰውዬ ከአንደኛው በተሻለ መልኩ ያለውን ፕሮዳክት መግለጽ ወይንም ለሰው ማስረዳት ችሎታ ስላለው ነው ከሰው ጋር ያለውን ኢንተራክሽን አሪፍ ስለሆነ ነው ላይክ እንደዛ ነው የሌላ ሰው ጋር ሌላ ልጅ ጋር ሄዳችሁ መታዩት ሐሳብና እዚህ ጋር ያለው ሐሳብ ተመሳሳይ ሊሆን ይችላል ግን ከሁለቱ በደንብ የሚያቀርቡበት አቀራረቢ አይነት ስለሚለያይ ሞር እነዚህ ሰው ልጆች የሚሰሩት አቢና አቡሽ የሚሰሩበት መንገድ አንደኛ ነው እና ሁላችሁም የዚህ ቻናል ቤተሰብ ሆናችሁ እነሱ ያሉናችሁ ካላችሁ ፕሊስ ሁላችሁም የነሱን ቻናል ፎሎ አድርጉላቸው ያለው ቻናል ቲክቶክ ቻናላቸው ከዚህ በላይ ይገባዋል የዩቲዩብ ቻናላቸው ከዚህ በላይ ይገባዋል ሁላችሁም እስኪ ግቡና የነሱንም ቪዲዮዎች ተመልከቱላቸው በጣም ጽድት ያሉ ምርጥ የኢትዮጵያ ምርጥ 100% የምኮራባቸው ቲክቶከር ናቸው የኔ አንደኞች ናቸው እናንተም አንደኞች እንደሆኑ ተስፋ አደርጋለሁ እዩ አንተንስ በምን ሰፖርት ማድረግ እንችላለን የምትሉ ከሆነ ከሰር ሱፐር ቴንክስ አለ እሷን ጠቅጠቅ ማድረግ ይችላላችሁ ከፈለጋችሁ ኢትዮጵያ ውስጥ ሆናችሁ ደግሞ በቪፒኤን ቪዲዮ ብታዩልን በጣም ደስ ይለናል ጓደኞቼ በቀጣይ ባሪ ቪዲዮ እንገናኛለን